befit yakosalu bezwalu la wangelu endani nandanta benetsanet zaman yaltafetaru kanchi befit yetasawu bezwalu la wangelu endani nandanchi benetsanet zaman yaltafetaru እና ይስጥልን የተከበራችሁ ተመልካቾቻችን በዛሬው ዕለት ጥበቡ የምድረበዳው ረኛ በተሰኘው መጽሐፍ ዙሪያ ልዩ ውይይት ይዘናላችሁ ቀርበናል። ላለፉት ተከታታይ 4 ሳምንታት ከአንባቢያን ጋር የተደረገን ውይይት ይዘናላችሁ መቅረባችን ይታወሳል። ዛሬ ደግሞ ከወጣት አንባቢያን ጋር የሚኖረን ልዩ የሆነ ውይይት ይዘናላችሁ እንቀርባለን። በጥሞና እንድትከታተሉ በትህትና ጋብዛለሁ። አቤት ያዩ ተልጌታን ፊልፊት ሳያዩት ያመኑትን የናፈቁት በነፍሳቸው የጨከኑት በስጋ መጀመሪያው ገጽ ላይ እንደምናየው መታሰቢያነቱ ለውድ ባለቤቴ ለጥበቡ ኃይለ ሥላሴ በርሱም ሆኖ ታሪክ ለሰራው ለታላቁ እግዚአብሔር ለሞወዳቸው ልጆቼና ለወጣቱ ትውልድ ነው ያለችው። ስለዚህ ይሄ መጽሐፍ ለወጣቱ ትውልድ የሚሆን መጽሐፍ ስለሆነ እኔ በግሌ ይሄን መጽሐፍ ወጣት ሁሉ እንዲያነበው አበረታታለሁ። አሁን ላለነው ወጣቶች ሲግኒፊካንሱ ምንድነው? ምን ያስተምረናል? ጋሽጥበው ጋሽጥበው ይያለን ስናወራ ሰውየውን ትልቅ አደረግ ነው ወይም ደግሞ ላይክ ብዙ እድሜ ኖረ ምናምን አስመስል ነው። ይሄ ችግር ሲጀመር በባለሰሳት በ1969 ሐምሌ 17 ልደቱን ሊያከብር 30ኛ ልደቱን ሊያከብር 46 ቀናቶች ሲቀሩት ነው ወደ ሱማሌ ለሞት ሄደው። He was young and then he was almost kuyey no ya ya 40 amet sew ya 50 amet sew tarik adellem izi mesaf ne mitanab ya wotat sew tarik gen be hiwotu yallefo metera gulumisna ustim qoye yallefebet hiwot inji ya wotat sew tarik no by the way indeza kalasabachu he was young as me malet indeni የትልቅ ሰው ወይም ደግሞ የኮልማሳ ሰው የምናምን ሰው ታሪክ አይደለም የወጣት ሰው ታሪክ ነው። ስለዚህ ለወጣቶች ለኛ ምን ይመክረናል? ይሄው ወጣቱ ጥበቡ እንደዚህ ሆኖ ኖሯል የሚል ሙግት የሚሙግተን ይመስላል። ስለዚህ ለኛ ለወጣቶች የሚሰጠን መልእክት ምንድነው? እንደዚህ አይነት ላይፍ እንደዚህ አይነት ህይወት ኖራችሁ ማለፍ ትችላላችሁ የሚል ትርጉም ይሰጣል። አንድ የሚወጣው ነጥሮ የሚወጣው መልእክት ምንድነው? በቃ እዚህ ዶክተር ጥበቡ እንደዚህ ነበር ይኖረው የሚል ትልቅ መልእክት የሚሰጠን ይመስላል። ታሪኩ ወደ ኋላ ያጠነጠነና ከትምህርት ቤት ህይወታቸው በፊት ቴንሻን ወደ ውጭ ለትምህርት ሄደችባቸው የውጭ ስልጣኔ ያየችባቸው በወጣትነቷ የተፈተነችባቸው ነገሮች በሙሉ የሚዳስስ ክፍል እዚህ ውስጥ አለ። ጥበቡም በሃይ ስኩልም ከዛ በኋላ ወንጌትም ተምሮ ወደ ዶክትሬትም የመጣባቸውን ታሪኮች በሙሉ በዝርዝር ስንመለከት እያንዳንዱ ምዕራፍ የወጣቶች ታሪክ እንደሆነ በወጣትነታቸው እንዴት ጌታን እንደተቀበሉ በወጣትነታቸው የገጠማቸው ፈተናዎችም ጭምር እንዴት ብለው እንኳን ያንን ፈተና እንዳለፉት በሙሉ በዛ መጽሐፍ ላይ ቁልጭ ብሎ የታየና የተመለከተው ነገር ስለሆነ ወጣቶችን በጣም የሚዳስስ ወይም የወጣቶች ታሪክ ነው ማለት ይችላል። ሙሉም ባደል እንኳን 50%ቱ ወጣትነታቸው ዘመን ላይ ያሳለፉትን ታሪክ የሚገልጥ መጽሐፍ ነው ብዬ አስባለሁ። ሌላው ደግሞ ልጆቻቸውን ወልደዋል። ልጆቻቸው ከወለዱ በኋላ ልጆቻቸውን አሳደገው በወጣትነታቸው ዘመን ልጆቻቸውን እስከመዳር ከዛ በኋላ የልጆቻቸው ህይወትን በሙሉ እዚህ ውስጥ የተካተተ ምዕራፎች አሉ። የልጆቻቸው እምነት የልጆቻቸው የገጠማቸው ፈተና ለመወጣት ያለባቸው ጽናቶች በጣም የህይወትን የወጣቶችን ህይወት ሊዳስስ የሚችል ክፍል እዛ ውስጥ ነው አግኝቻለሁ። እንደውም
ከወጣቶችም ወረድ ሚል ይመስለኛል ልጆች ልጆቻቸው ስለነበራቸው እምነት ልጆቻቸው ስለነበራቸው የጸሎት ህይወት እንዴት ብለው በጽናት አባታቸውን ይጠብቁ እንደነበረ እንዴት ብለው የነበረውን ፈተና ተጋፍጠው ጸልየው በእምነት ከእግዚአብሔር ብዙ ነገሮችን ይቀበሉ እንደነበረ በልጅነታቸው ከልጅነታቸው ወደ ጀምሩ ያንን ያሳደጉ ወጣትነታቸው ዘመን ውስጥ እንዴት እንደገቡ መጽሐፉ ላይ ምን መለከተው ነገር አለና የወጣቶችን ህይወት በጣም የሚዳስስ የወጣቶችን ህይወት በትክክል ሊቀርጽም ሊያስተካክልም ወደ ትክክለኛ አቅጣጫም ሊመራ የሚችል መጽሐፍ ነው ብዬ በግሌ አምናለሁ። ስለ ወጣቶች ስንጀምርም ታሪኩ ሂደቱ ወጣቶችን የሚያካትት ነውና መጨመር ወይ መናገር የፈለኩት ሐሳብ ግን ምንም የተደበቀ ሳይገለጽ የቀረ ነገር የለምና ያለፉበትን ድካማቸውን ወጣትነታችን ውስጥ የሚሰሙን ስሜቶች አሉ። አንዳንዴ ራሳችን ከራሳችን ጋር እስክንጋጭ ድረስ ሄደን የእምነት አባቶቻችን ስንነግራቸው እንዴት እየተሰማ እንዴት ይሄንን ተራመድከው ለምን እንደዚህ ወደቅ ለምን እንደዚህ ተነሳ የሚሉን ነገር አለ እና በእንደ አንዳንዴ ራሳ ወጣቶች ሆነን ራሳችንን ኮንናለን ስተን ስንገኝ አጥፍተን ስንገኝ እናልባት አንዳንዴ ህይወት መንገዶች ፈትነውን ስናገኝ ራሳችንን በቃ ጥያቄ ይፈጥርብናል እርስ በርስ ይጋጭብናል ግን መጽሐፉን ስናነብ ግን እሱ ሁሉ ግጭት አይኖርም። ለምሳሌ እትየንሻን ክርስቲያን ሆና ጌታን ተቀብላ እንኳን ግን ወጣትነቷ ላይ ፈትኗት ፌል ያረጋችባቸው ነገሮች ሁሉ ቁልጭ አርጋ አስቀምጣለችና እሱ በራሱ ወጣቶች ክርስቲያንም ሆኑ ግን የህይወት ፈተና ከተዳራ አንጻር ከትምርት አንጻር ከፋሚሊ አንጻር ብዙ የሚገጥሙ ነገሮች አሉና ስናየው ያነበብን ስንሄድ ኦኬ እኔም ያለፍኩበት ፈተና እሷ ያለፈችው ነው ዶክተር ጥበቡ ያለፈው ነው በዚህ ነገር ተፈትኜ እኔም ወጥቼ ነገ ከህይወቴ ውስጥ ብዙዎችን ማስተምርበት ነው ብለው እንዲያስቡ ያደርጋል መጽሐፉ። እና ደስ ያለኝ ነገር በግልጽነት በጣም ብዙ ጥንካሬዎች እውነት ለመናገር እንደ ጳውሎስ እንደ የእምነት አባቶቻችን መጽሐፍ ቅዱስ ላይ እንደተጻፈው እሷ መንካት ሁሉ ስክመኝ ድረስ ነው ያደረገኝ መንፈሳዊነቱ በጣም ጥሩ ነው። ግን የዛን ያህል እንደ ሰው ደግሞ የተፈተነችባቸው ነገሮች ጥያቄ የተፈጠረባትን ነገሮች በተለይ ደግሞ ወጣትነት ህይወት ላይ የሚከብዱ በጣም ብዙ ወጣቶች አሁን ቻሌንጅ ያደረጉ ያሉ ነገሮች አሉና በዛ ህይወት ውስጥ ሰም አልፋ እነዛን ነገሮች እንዴት እንደተራመደችው እንዴት እንደተራመዱት እንዴት እንዳለፉት ይገልጻልና እዚህ ብርም ነው በቃ ህይወት እንደም ጠንክር ብዬ ኦኬ ሊሻን አልፋለች እኔም አልፋለሁ ይያልኩ ነው ያነበብኩት ነው ብርም ወጣቶችን ካንድ ያስተምራል ይጠቅማል ብዬ አምናለሁ። ይህ መጽሐፍ ወጣቶችን በጣም የሚመለከትበት ምክንያት የህይወት መሰረት የሚጣለው በወጣትነት ዘመን ነው። እግዚአብሔር ይመስገን። ዛሬ በትይሊሻን በዶክተር ጥበቡ እንደገናም ደግሞ በወለዷቸው ልጆች ህይወት ውስጥ ተገልጦ የምናየው ይህ ሞዴል የሆነ ምሳሌ የሚሆን ህይወት ብዙዎችን የሚያስቀና እንደገናም ደግሞ ለእንደዛ አይነት ህይወት የሚያነቃቃና የሚያነሳሳ ህይወት መሰረቱ በዛ አድሜ የተጀመረና የተጣለ ድንገት ባንድ ጀምበር የሆነ ሰዓት ላይ ከንቅልፍ እንደሚባነን ይባነኑበት ህይወት አይደለም። የህይወታቸው ውሳኔ አቋማቸው እምነታቸው መለኪያቸው ሁሉ በወጣትነት ዘመን የወሰዱት ጥንቃቄ እንደ እግዚአብሔር ቃል እንደ ክርስቲያን የኖሩት ኑሮ አሁን ዞር ብለው ሲያዩ የማይጸጸቱበትን ህይወት በዚህ ህይወት ውስጥ በመኖራቸው ምክንያት በጣም ይገርመኛል። አሁን እንኳን ወጣት በቤታቸው ውስጥ አለ። እግዚአብሔር እድሉን ሰጥቶኝ ከዚህ በፊት የነበራቸውን ህይወት በቅርብ አላቅም በመጽሐፉ ነው የተዋወቅኳቸው። አሁን ግን በቅርብ ይህንን ፋሚሊ የመቀረብ እድል እግዚአብሔር ሰጥቶኛል። በዚህም በጣም ደስተኛ ነኝ። አሁንም ወጣቶች አሉ በቤታቸው። በጣም ይገርማል። ልጆቻቸው ወጣቶች ናቸው። ይህንን ህይወት ቀጥሎ አይቼዋለሁ። ከዚህ መጽሐፍ ከተጻፈው ባሻገር መጽሐፉ እውነት ነው የሚለውን ነገር መፈተሽ ችያለሁ። እግዚአብሔር ይመስገን። እነዚህ ልጆቻቸው ደግሞ ወጣት ከመሆናቸው በፊት በመጽሐፉ እንደምናየው አራስ ነበሩ፣ ህፃናት ነበሩ፣ ታዳጊ ነበሩ። እና እንዴት ባለ ሁኔታ
የዚህ ህይወት ተቋዳሽ ሆነው የዚህ ህይወት ተጽኑ በነሱ ላይ አልፎባቸው ያንን ህይወት ሲደግሙት አይቻለሁ። እና እጅግ በጣም ለወጣቶች የሚጠቅም መጽሐፍ ነው። እግዚአብሔር በእድሜ አይለየንም። ከሁሉም ጋር ይነጋገራል። ከሁሉም ጋር አላማውን ይፈጽማል። ለሁሉም ይናገራል እና ይለየናል የሚለው ሐሳብ መጥፋት እንዳለበትም ነው የሚያሳየኝ። እዚህ ጋር እነዚህ ሰዎች ኖሮ ያሳዩን ትክክለኛው ፕሪሚየሙን ክርስትና ነው እና ወጣቶች ከዚህ መማር የሚችሉት ወይ ሊያገኙ የሚችሉት ስለ ጸሎት፣ ስለ እምነት ከወጣቶችም አንፎ ዝቅ ብሎም ወደ ልጆችም ልጆቻቸው የነበረው እምነት አሁን ብዙ ወጣቶች ላይ አናየውም ያንን እምነት ማለት ነው። በልጆቻቸው ላይ የነበረው እምነት እና ይሄ የሚያሳየንም ብዙ መሄድ እንደምንችል ነው። እግዚአብሔር ጋር አብረን ካለን ብዙ መሄድ እንደምንችል ነው የሚያሳየን። መጽሐፉ ለወጣቶችና የወጣቶች ነው ብዬ ነው የሚያምነው። ምክንያቱም በወጣትነት ዙሪያ ያን ሁሉ ባያሳልፉ ክርስትና ኑሮን ባያሳልፉ መጽሐፉን ባልታተመ ነበር ብዬ ነው የማስበው። ምክንያቱም ሁሉ ነገር የሚጀምረው በክርስትናም ስናይ በወጣትነት የምንወስነው ነው። ሂዶ ደግሞ አንድ ቀን ፍሬውን የምናየው። እንዲያውም እንደ አንድ ክርስቲያንም ወጣቶችን የምመክረው መጽሐፍ ቅዱስን ስናነብ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ብሎ መጽሐፍ ቅዱስ የእነሱን ታሪክ ብዙ ጊዜ ይናገራል። ለእምነታችን ተጻፈ ይላል። ዛሬ ይሄ ለአንድ ክርስቲያን የእምነት ኑሮ ወይ ደግሞ በምድር ላይ ስንኖር በተለያየ አይነት ፈተናና በተለያየ አይነት ዙሪያ ስንኖር የሚያጋጥመን ነገር መኖር እንደምንችል ነው። ምክንያቱም ብዙ ሰዎች በዚህ ዘመን የሚናገሩት ምንድን ነው? ክርስትና መኖር ከባድ እንደሆነ ነው። ግን በመኖር ያሳዩት ሰዎች ስለሆኑ ክርስትናን ዛሬ መኖር እንችላለን። መጽሐፍ ቅዱስ እንደሚናገረው መኖርና ለሌሎቹ ምሳሌ መሆን የምንችል ነው። ስለዚህ ሁሉም ወጣቶች ይህን መጽሐፍ ቢያነቡት በጣም እንደሚጠቀሙና ለሕይወታቸውም ለወደፊቱ ማንነታቸው ትልቅ አስተዋጽኦ እንደሚያደርግ ነው የማምነው። ይህ ታሪክ የእግዚአብሔርም ሕዝብ ታሪክ ነው ብላ እትዬ ልሻን ጽፋለች። የእግዚአብሔር ሕዝብ ታሪክ መሆኑን ስለምታቅ ወይንም ደግሞ በህብረት ውስጥ ያለውን የእግዚአብሔር በረከት ስለሚረዱ በነገራቸው ሁሉ ከእግዚአብሔር ሕዝብ የተለየ ነገር አልነበራቸው። መጽሐፉን ጀምራችሁ እስክትጨርሱ ድረስ ህብረት የሚል ነገር ታገኙበታላችሁ። ዛሬ ህብረት ማድረግ እንደማያስፈልጉሉ እየወሰንን ያለንበት ጊዜ ይመስላል። ግን ደግሞ እግዚአብሔር ሲጠራን ከራሱም ጋር ህብረት እንድናደርግ አድርጎ ነው የፈጠረን። ህብረት ቃሉ ብቻ ሳይሆን የልብም የመንፈስም የዓላማም አንድነት ያለበት ህብረት፣ እንደ እግዚአብሔር ቃል የሆነ ህብረት እና ያለን እዚህ መጽሐፍ ውስጥና ህብረትና ወገኖች የማይነጣጠሉ ቃላቶች ያልፋሉ በመጽሐፍ ውስጥና እነዚህ ሰዎች እንዴት ነው ለህብረት ለየት ያለ አትኩሮት አላቸው ብዬ ለማሰብ አደረገኝ። የገቡ መንገደኞች መቀበያው ጋር በብዙ ስጋትና የስሜት ውጣ ውረድ የሚጠባበቁ ወገኖቻችን ከገመቱት በላይ ቆይተንባቸው ብዙ ሀሳብ ውስጥ ገብተዋል። ኢሚግሬሽን ችግር ፈጥሮ ይሆን እያሉ ሲንቆራጠጡ፣ ድንገት ከማዶ ውዴን ጥበቡንና እያሱን አጅበን ስንመጣዩን፣ ያ ሁሉ ማስጠንቀቂያ የተነገረው ሰው ሁሉ በአይኑ ፊት እግዚአብሔር አምላኩ የፈጸመውን ተአምር አይቶ እንዴት ችሎ ዝም ይበል? በቃ ለቀቀው። ዝም ማለት ስላልቻለ እልልታው፣ ዝማሬው፣ ለቅሶው፣ ጩኸቱ በጆሞ ኬንያታ ኤርፖርት። ይህንን ኤቨንት ሳስብ ሁሌም ልቤ ምንድን ነው ይመታል። ልክ ፊልም ስታዩ ምናምን አይታችሁ ከሆነ ወይ ሆረር ፊልም ሲሆን ወይ የሆነ ነገር ሲሆን አብራችሁ አጠገባችሁ ያለው ይመስላችኋል። ኢቨንቱ እንደዚያ ይመስላል እና ትደነግጣላችሁ፣ አንዳንዴ ትጮሃላችሁ ምናምን እና እንደዚህ አይነት የጋለ ስሜት ነው የሚሰማኝ። ይህንን ከመጽሐፉ ሁሉ በደንብ ቅርቅር ብሎ ማለት በደንብ በቃ ውስጤ በደንብ ግብት ያለ ቦታ ነው ይሄ። አረሰውም መቼም ለበጣ የሌለበት ይሄ ማስመሰል የሌለበት ህብረትን የህብረቱ ጡዘትን ኬንያ ኤርፖርት ውስጥ እናየዋለን።
የህብረቱ ማለት ክላይማክስ ምንድን ነው? የፍቅራቸውን ክላይማክስ እናያለን። ሲጠብቁት የነበረው ጌታ እንዴት እንደካሳቸው እንዴት በተአምር ያንን አግራሞት ወደ ህይወታቸው እንዳመጣ እናያለን። የሁሉም ሰው ለቅሶ ነበር፣ የሁሉም ሰው እንባ ነበር። ዶክተር ጥበቡ እና ይሄ ቤተሰብ እንዲመለስ እንዲገናኙ የብዙ ሰዎች ኬንያም ኢትዮጵያም ጸሎቱ እየተመላለሰ ብዙ ሰዎችን ያገናኘ ነበር። ስለዚህ ይሄንን ኤቨንት ሳስብ ህብረቱን በደንብ እንዳጤ ነው ህብረቱን በደንብ እንዳስቡ ያደርገኛል። መጽሐፍ ቅዱስ ደግሞ እንደዚህ አይነት ህብረቱን እንድናደርግ እንደዚህ አይነት ህብረቱን እንድንፈልግ ሁልጊዜ እንድንፈልግ ያበረታታናል። ዕብራውያን ላይ አለ እንደውም የጌታ መምጫ እየቀረበ ነው መታያታችሁን መፈላለጋችሁን አትተው እንደውም አብዝታችሁ አድርጉት አይደል የሚለው። እንደዚህ አይነትን ህብረቱን አይቻለሁ። በጣም ደስ የሚለው ደግሞ በጣም በቅርብ ነው ሩቅ አይደለም ይሄ ኢቨንት የተደረገው የተፈጸመው። ዶክተር ጥበቡ ሲማረክ ወደ ሶማሊያ እትየልሻን አልነበረችም የሰማችው። መማረኩን የሰሙት ወዳጆች ነበሩ። እንደውም እዚህ መጽሐፍ ላይ ዶክተር ፍሳ ነበረ ለመጀመሪያ ጊዜ ይህንን ያረዳት ሄዶ። ከዛም በኋላ ይህ ሁሉ አልፎ ብዙ ዘመናት አልፈው በታመመበት ጊዜ ካናዳ ሄዶ ነበር የታመመው። እዛ በታመመበት ጊዜም መታመሙንም የሰማችው እሷ አልነበረችም። በቅድሚያ ወገኖች ነበሩ የሰሙት። እሱንም ዶክተር ፍሳ ነበር ያረዳት ካልተሳሳትኩ። እና እንዲህ የወገኖች ህብረት አንድነት እዚህ ጋር ብቻ ያበቃል ነበርም በእነሱ ጊዜ ነበረው። እኔ ፍቅራችሁን በጣም ነው የምቀናባችሁ። በዚህም ዘመን ያሉ ወጣቶች እንዲህ አይነት ፍቅር እንዲህ አይነት መተሳሰር ቢኖረን መልካም ነው ብዬ አስባለሁ። ከህብረት አንጻር እኔ እንግዲህ ለማየት የቻልኩት መጽሐፏም ላይም ተናግራዋለች፣ ከአርባ አመት በላይ የሆነ ህብረት አለን የሮቡ ህብረት ፎቶችም አስቀምጣለች። እንደዚህ እንደዚህ ያልች የተናገርችና እሷም በሚገጥማት መከራና ችግር እየተነጋገሩ አብረው እየጾሙ የሚጸልዩ፣ ሲታመም ስልክ ተደውሎ በስልክ በቴሌፎን ኮንፈረንስ የሚጸልያለው። የአንደኛው ፈተና የሌላውን ፈተና ነው። የአንደኛው ችግር የሌላውም ችግር ነው። የአንዱ ጉዳይ የሌላውም ጉዳይ የሆነበትን ህብረት እንግዲህ እኛ ድሮ ለማለት አይጠበቅብንም ይሆናል፣ ግን ምናልባት በአባቶቻችን ዘመን የነበረውን ደግሞ እያየን እንደዚህ አይነቱን ህብረት እንድናነጻጽር ያደርገናል። ስንቶቻችንን በህብረት መካከል ወንድሞቻችን እህቶቻችን ሲጎሉ የሚሰማን ሲያማቸው የሚያመን አብረን እንደዚህ አይነት ስሜትና እዚህ መጽሐፍ ውስጥ ግን የአንዱ ጉዳይ የሌላውም ጉዳይ የሆነበትን ህብረት እውነተኛ ወንድማማችነት ያለበትን ህብረት እኔም ህብረት ማድረግበት 20 አመት የዘለቀ ህብረት አለና ያን 20 አመት ሞዴል አድርገን የተነሳነውን ምናልባት ብዙዎቻችሁ ታውቃላችሁ። መቅረዝ የወጣቶች ህብረት ሞዴል ህብረታችን ሮቡ ህብረት ነው የሚለው ሁሉም ሰው፣ ምክንያቱም በቅርብ እናያቸው ስለነበር እንደ ሞዴል እስከሚሆኑልን ድረስ ለህብረት ማለት ነውና የእንደዚህ አይነት ፍቅር ያለበት ህብረት ነው። መጽሐፉ ላይ ስታነቡ ስለ አንቆርጫ አንብባችኋል፣ የአንቆርጫው ቤት ታሪክና እዛ ላይ እንግዲህ ከሌላ ከህብረቱ አንድ አካል ከሆነች ጓደኛው ወይዘሮ ሶፊያ ጋር ነው ያንን ቦታ ተነጋግረው አብረው ገዝተው ቤቱን የሰሩት። አብረው ሲሰሩላቸው ደግሞ የነበሩት ከህብረቱ አካል የነበሩ ሰዎች ናቸው። ያንዳቸው ጉዳይ እንዴት የሌላቸው እንደሆነ እና ይህን ነገር ማየት ትችላላችሁ። በፍቅር የሌላውን ሸክም የሚሸከሙበትና እውነተኛ ፍቅር ያለበት ህብረት ነው። ሌላው የይቅርታ ህይወት ያለበት ህብረት ነው። እዛ ውስጥ ፍጹም ፍጹም ሰዎች የሉበትም። የተለያየ ባህሪ ያላቸው አንዳንዶቹ ላውድ ናቸው፣ አንዳንዶቹ ደግሞ ዝግ ያሉ ናቸው፣ አንዳንዶቹ ፈጣን ናቸው፣ አንዳንዶቹ ደግሞ ጭምት ናቸው። ብቻ እንደዚህ የሆኑ ግን ያንን ባህሪያቸውን ተቀብለው አቻችለው ነው የሚኖሩት እና ይቅርታ ባይኖር ትዕግስት ባይኖር በህብረት ለመቀመጥ በጣም ከባድ። በወንድማማች መዋደድ ህብረት ማድረግ ይልና በህብረት ይቅርታን ህይወት መለማመድ የሚለው ሁለት የሚጋጩ ነገሮች ይመስላሉ። ከላይ በወንድማማች መዋደድ ህብረት ውስጥ ለካ ይቅርታ አለ ማለት ነው። የወንድማማች መዋደድ ህብረት ከግጭት ነጻ መሆን ማለት አይደለም፣ ግን በህብረት ውስጥ የተለያየ አይነት ባህሪ ያለን ሰዎች ነን ህብረት የምናደርገው። ከዚህ የተነሳ ትዕግስት፣ መቻቻል፣ ይቅርታ የሚባሉ ነገሮች አሉ ማለት ነው። ይሄ ማለት ምንድን ነው?
የጨረሱ ወይም ፐርፌክት የሆኑ አንነበሩ ማለት ነው ህብረት ውስጥ ዛሬም እኛ በወንድሞቻችን በጓደኞቻችን መካከል ከግጭት የጸዳ ፐርፌክት የሆነ ነገር እንጠብቃለን ግጭት ሲኖር መለያየት ይመረጣል በዚህ መጽሐፍ ውስጥ የተገለጡት የወንድሞች ህብረት ግን እንዴት በፍቅር እንዴት በመህረት እንዴት በትግስት አብሮ መሄድን የሚያመላክት ነው የወገኖች የህብረት ጸሎት እንዴት ቤተሰብን ሼፕ አፕ እንደሚያደርግ ልጆችን እንዴት ሼፕ አፕ እንደሚያደርግ እናይበት ነበር ሰዎች እንዴት ይተባበሩ እንደነበር ስለነዚህ ልጆች ስለዚህ ቤተሰብ ብዙ ሰዎች ይተጉ እንደነበር እናያለን ይሄ የህይወታችን ኤክስፒሪየንስ ነው ዛሬ አይደለም ባለቤቷ ሩቅ አገር ይሄደባት ፊልድ ሄዶ እንኳን እንዴት አመሻችሁ ቤቱ ተዘጋ እንዴት ሆናችሁ እንኳን አንባባል እና ይሄንን ያየሁት ክርስቲያን ሆነ ቤተሰብን የሆነ አባወራው የሌለበትን ቤተሰብ መሸከም እንዴት በቃ አስፈላጊ እንደሆነ ልጆቹን ማየት ይሄ ሰው እኮ ከቤቱ ወጥቷል እሱ እስኪመጣም ብሎ ማየትም እንዴት ቤተሰብን ሊገዛ እንዴት ሊያስር እንደሚችል እያየሁበት ነበርና ትዳሬን ነው የገመገምኩበት በጣም ቲንክ በሄዱበት ሁሉ ህብረት ማቋቋም ነው በሄዱበት የትም ይገኙ ህብረት ነው ትንሽም ቤት ይስሩ ህብረት ነው እንቆርጫ የሚባል ወደዛ ወደ እንትን ሰፈር የሆነ ቤት ሲሰሩ ሰው በሌለበት አካባቢ ህብረት ይፈጥራሉ በጣም በተጣበበ ሁኔታዎች ውስጥ ሁሉ ህብረት አለ እኔ ገርመኛል ከትልቁ እስከ ትንሹ ቤት እኔ እንዴት ይሆን ለሴቶ ላይ ብዬ ነበር ለሴቶ ሪላቲቭሊ በጣም ስቴብል ሆነ የኖሩበት ረጅም አመት ነው ወደ 8 አመት እሱም ቤት ገብቷል ልጆቹም ሰላም ናቸው በቃ አሁን ትንሽ ሪላክስ ያደርጋሉ ስል የመጀመሪያውን ፔንቴኮስታል ቸርች እዛ ተከፈተች ያውም 10 ሚሊዮን ኢትዮጵያኖች ናቸው አሉት የምትናገረው ግን በሚገርም ሁኔታ በነዛ በጥቂት ሰዎች ውስጥ ያገሬው ሰዎች ሌሎች ከውጪ የመጡ ሰራተኞች ጋር ቸርች ይሄ በቃ እኔ በጣም ነው በጣም ቻሌንጅ አደረገኛል ትንሽ እንደው ከኖር ፋይቀር ምለው ውስጤ እንትን አለኝ ምን ነው ከኖር ፋይቀር እንዲህ ብለው እውነትም እነዚህ ቤተሰቦች አንድ ነገር ሲሆን ጸልዩ ብለው ለቅዱሳን ይናገራሉ የቅዱሳንን ህብረት ጸሎት ይፈልጋሉ ብቻችን እንወጣዋለን የሚል ነገር የላቸው እግዚአብሔር በህብረት ውስጥ ያዘዘውን ኃይል ያዘዘውን በረከት የተረዱ ሰዎች ናቸው ቀድሞም የተነሱትን አሁንም ደግሞ የተነሳውን ነገር ሳስብ ቆይ ምንድነው እነዚህ ሰዎች የተለየ እንዲሆን ያደረጋቸው ነገር ምንድነው ያንን ነገር ካገኘ ነው እኛም የተለየ ሰዎች እንሆናለን የሚለውን ነገር በጣም እንዳሰብ አድርጎኛል በጣም ድካም የሌለባቸው ሰዎች ናቸው ወይም የተለየ የመላእክት ዘር አለባቸው በፍጹም እንደኛው ሰው ነበሩ ይህንን ነገር ማንሳት ያለብኝ ስለመሰለኝ ነው ኤልያስ ልክ እንደኛው ሰው ነበር በትየልሻንም እንደኛው ሰው ናት እግዚአብሔር ይመስገን ጋሽ ጥበቡ ምንድነው ሰው ነው ምንም ከኛ የተለየ ነገር የላቸው ታዲያ እንዴት ነው የተለየ ህይወት የኖሩት የሚለውን ነገር ነው ማግኘት ያለብን ሚስጥሩ ዛጋ ነው እኛ ውስጥ ያለው እነሱ ጋር አለ ለኛ የተሰጠው ድል ለነሱም ተሰጥቷል የሁላችን ጌታ አንድ ነው እግዚአብሔር ይመስገን ለሁላችን የተሰጠ ጸጋ አንድ ነው ስለዚህ ይሄ ሚስጥር ምንድነው ብዬ ስመለከት በወንድማማች መዋደድ ውስጥ ቢሆን በትዳር ህይወት ውስጥ ቢሆን እንደ ዜጋ እንደ አንድ ሀገር ዜጋ ቢሆን አንድ ነው ልዩነት ያለው ህይወት እንዲኖር ያደረጋቸው ሚስጥር አንድ ነው እሱም መንፈሳውያን ሰዎች ነበሩ በቃ ይሄ ነው እኔ የገባኝ በመጨረሻ እግዚአብሔር የማይለወጥ አምላክ እንደሆነ ከዚህም የተነሳ እግዚአብሔርን በማወቅ ብጸና በጸሎት ብጸና እግዚአብሔርን ፈቃድ ብፈልግ በህብረት ከቅዱሳን ሁሉ ጋር በሆን እኔም እንደነሱ ትውልድ ላይ ተጽዕኖ የሚያመጣ ህይወትም አልኖርበት ምንም ምክንያት እንደሌለ ይህን ተምሬያለሁ ተመልካቾቻችን እስካሁን ድረስ ስትከታተሉ ስለቆያችሁ እናመሰግናለን በሚቀጥለው ሳምንት የዚህን ተከታይ ክፍል ይዘንላችሁ እንቀርባለን እስከ ሳምንት መልካም ሳምንት ካንተ በፊት ያቆሰሉ ብዙ አሉ ለወንጌሉ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ መጽሐፉ የሚገኝባቸው ቦታዎች በሁሉም ራእይ መጽሐፍት መደብሮች በአዲስ አበባ ሙሉ ወንጌል ቤተክርስቲያን የመጽሐፍት መሸጫ መደብሮች
ምስራቅ መሰረተ ክርስቶስ መጽሐፍት ቤትና ስቴዲየም ዙሪያ በሁሉም የመካነ ኢየሱስ የምስራች ድምጽ መጽሐፍት መደብሮች ሸዋ መጽሐፍት መደብር አውቶቡስ ተራና 40 ምንጭ አልፋ የመጽሐፍት መደብር ቡክላይት መጽሐፍት መደብር ብራስ ሆስፒታል ፊት ለፊት በጌቱ ኮመርሻል አንደኛ ፎቅ ኢማና የመጽሐፍት ማዕከል ቢሮ ቁጥር 101 ለናዝሬትና አካባቢዋ 0911 23 2673 0911 17 6817 0911 41 6781 ለድሬዳዋና አካባቢዋ 0913 85 3202 መሃል መሰረተ ክርስቶስ መጽሐፍት መደብር ብሎሰም ሆቴል ፊት ለፊት ለሐዋሳና አካባቢዋ በሙሎንጌል ቤተክርስቲያን የመጽሐፍት መደብር ለቀምትና አካባቢዋ 0923212896 ተጨማሪ መረጃ ቢያስፈልጎ 0912914460 0911735121 0911646083 0911249931 ይጠይቁን። መጽሐፉን ያነበቡት ሁሉ ነገሬን የሚዳስስ መጽሐፍ ነው ሆኖ ያገኘሁት። ህይወቴን በጣም የፈተሽኩበት መጽሐፍ ነውና እስካሁንም እንኳን ላስቀምጣው አልቻልኩኝ። ለካ ክርስቲያን እንዲህ አይነት ህይወት መኖር ይችላል ያልኩበት መጽሐፍ። ኢትዮጵያን ወክሎ በተለያየ አስቸጋሪ ቦታዎች ሄዶ ያገለገለ ሰው ስለሆነ እነሱ መስክረውለታል። ይሄም ለመንግስት አለ ይጣቀማል ቢያስባል ከፍተኛ ፕሮፌሽናሊዝም ያሳየ ሰው ክርስቲያን ብቻ አይደለም ፕሮፌሽናል ክርስቲያን ነው። ኤክሴል ያደረገ ክርስቲያን ነው። የሀገር ጉዳይ ነው፣ ዲፕሎማት ነው፣ ሐኪም ነው፣ አባት ነው፣ ሁሉንም ነው፣ ባል ነው። በሁሉም ስራ የተሰማራ ታላቅ እግዚአብሔር ባሪያ ነበር። ብዙ ሰዎች ሊያነቡት ይገባል፣ ወጣቶች ሊያነቡት ይገባል። በትምህርት ሚኒስቴር ካሪኩለም ውስጥ ገብቶ መሰጠት አለበት በሚሉት ሌቭል ላይ ሊጻፍ የተገባው የኢትዮጵያ ህዝብ ታሪክ ነው። ኢትዮጵያዊ ሆኖ መገኘት፣ ለሌላ ህብረተሰብ ዋጋ መክፈል፣ መኖር ምን ማለት እንደሆነ የታየበት መጽሐፍ። ያመኑትን የናፈቁትን በነፍሳቸው የጨከኑት በስጋቸው ያከበሩት አይገኝም አክሊላቸው በሰማይ ነው ክፍያቸው።